የኃይሌ ገብረ ስላሴ የንግድ ተቋም በኮማንድ ፖስቱ ትዛዝ ተዘጋ አትሌት አትሌትና ባልሀብት ኃይሌ ገብረ ንብረት የሆነው ሪዞርት በአስቸኳይ ጊዜ ሰበብ በኮማንድ ፖስት እንዲዘጋ መደረጉን የዋዜማ ሪፖርቶች አረጋግጠዋል በኦሮሚያ ክልል ሱሉልታ ከተማ የሚገኘው ያያ ሪዞርት ባለፈው ሳምንት የተጠራውን የሶስት ቀናት የስራ ማቆም አድማ ተከትሎ አገልግሎት በማቋረጡ ሳቢያ የኮማንድ ፖስት ተቆጣጣሪዎች እንዲያሽጉትና እስከ ቅዳሜ ምሽት ድረስ ተዘግቶ እንደነበር ዋዜማ ሬዲዮ ዘግቧል ተጠቅሷል ድርጅቱን ለማስከፈት አትሌት ኃይሌ ገብረስላሴ ከሚመለከታቸው አካላት ጋር ውይይት እያደረገ እንደነበር መረጃዎች ያመለክታሉ ይህ ጉዳይ በንጥልጥል ባለበት ወቅትም ኃይሌና ሌሎች ለመንግስት ቅርብ የሆኑ የሀገር ሽማግሌዎችም የኢትዮጵያ ቀውስ በሽምግልና እንዲፈታ ሙከራ እያደረጉ የነበረበት ወቅት ነው ኃይሌ በመንግስት መገናኛ ብዙ ቅርበው የስራ ማቆም አድማ በሰለጠነው አለም ታይቶ የማይታወቅ እየተቋሞ ስልት ነው ሲል በማጣጣሉ ከፍተኛ የህዝብ ተቃውሞ እየቀርበበትም ሰንብቷል ኃይሌ በተለያዩ የአገሪቱ አካባቢዎች ትላልቅ የንግድ ተቋማትን ገንብቶ የሚንቀሳቀስ ሲሆን በፖለቲካ ጉዳዮች ላይ የሚሰጣቸው ብስለት የሚጎላቸው አስተያየቶችም አትሌቱ ለአመታት የተጎናጸፈውን ክብር እየማይመጡ ነው በመሆናቸው ይተቻል